የገበታ ሸገርን ፕሮጀክቶች ስኬታማ አፈጻጸም ከታዩ በኋላ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በገበታ ኢኒሼቲቭ የዛሬ ሁለት ዓመት ተኩል ገደማ ካስጀመሯቸው ሶስት ዋና የቱሪዝም መዳረሾች መካከል የኮይሻ ፕሮጀክት አንዱ ነው። በኮይሻ ፕሮጀክት የቱሪዝም መዳረሻ ማዕቀፍ አምስት የቱሪዝም መዳረሻ ቦታዎች ይገኛሉ። ከነዚህ ውስጥ ሐላላ ኬላን አጠናቀን ከሰባት ወራት በፊት አገልግሎት ላይ ያዋልን ሲሆን የጉዱሙና ጩርጩራ መዳረሻ ደግሞ መሰረተ ልማት እየተዘረጋላቸው የሚገኙ ወደፊት የግል ባለሀብቶች የሚያለሟቸው ይሆናል። የፕሮጀክቱ ፓኬጅ መግቢያ የሆነው የኮይሻ መጠሪያ የሆነው የኮይሻ መዳረሻ በአሁኑ ወቅት የኮይሻ ኃይል ማመንጫ ፕሮጀክት የሚጠቀምበት ሲሆን ፕሮጀክቱ ሲጠናቀቅ ወደ ቱሪስት መዳረሻ ማረፊያ ሆኖ እንዲያገለግል የሚሰራ ይሆናል። ዛሬ ሁላችን የተገኘንበት የጨበራ የቱሪስት መዳረሻ በጨበራ ጩርጩራ ፓርክ በምዕራብ መግቢያ በኩል በኮንታ ዞን የሚገኝ ፈጣሪ ውብ ጸጋን የቸረው ቦታ ሲሆን እነሆ ዛሬ አጠናቀን የምናስመርቀው መዳረሻ ነው። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት እንኳን ዓለም አቀፍ ደረጃውን ጠብቆ ወደ ተገነባው ውብ የቱሪስት ማዕከል የጨበራ የዝሆን ዳና ሎጅ የምርቃት ፕሮግራም ላይ በሰላም ተገኛችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ጨበራ የዝሆን ዳና ሎጅ የዝግጅት ስራዎችን አጠናቀን ግንባታ ጀምረን ለመጨረስ ሁለት ዓመት ከሁለት ወራት ወስዷል። ያለማቋረጥ በዲዛይን ሆነ በግንባታ ጥራት ለማሻሻል በምናደርገው ጥረት ፕሮጀክቱ ላይ በቀጥታ በተሳተፉ አካላት ትጋት፣ በበርካታ ተቋማት ትብብር፣ በተለይም በክቡር ጠቅላይ ሚኒስትር አብይ አህመድ በማያቋርጥ ክትትልና ድጋፍ፣ በፈጣሪ ቸርነትና እርዳታ ቀላል የማይባሉ ውጣ ውረዶችን አልፈን ሁላችሁም በምታዩት መንገድ ውብ አድርገን አጠናቀናል። የጨበራ ጩርጩራ ፓርክ በዳውሮና ኮንታ ዞኖች የሚገኝ ሲሆን እንደ አፍሪካ ግዙፍ ዝሆኖች፣ ጎሽ፣ አንበሳ፣ ጉማሬ፣ በርካታ አዕዋፍ፣ ሌሎች የእንስሳት ዝርያዎች፣ እጅግ አረንጓዴና ጥቅጥቅ ያለ ደን፣ የውሃ ፏፏቴ ምንጮች፣ ሐይቆች፣ ለአይን ታይቶ የማይጠገብ የመሬት አቀማመጥ፣ ውብ አካባቢ በሀገራችን በምስራቅ አፍሪካና በአፍሪካ ደረጃ ከፍተኛ የቱሪስት መዳረሻ ቦታ ቢሆንም በቂ መሰረተ ልማትም ሆነ ደረጃውን የጠበቀ የቱሪስት መዳረሻ ስላልነበረው ሀብቱን እስካሁን ብዙም አልተጠቀምንበትም። የኮይሻ የቱሪስት መዳረሻ ልማት ፓኬጅን ተከትሎ ግን የፓርኩ የውስጥ መዳረሻ መንገድና ቱሪስቶች ሲመጡ የጤና እክል እንዳይገጥማቸው መታከምም እንዲችሉ የኮይሻ ሆስፒታል የፕሮጀክት አካል ሆኖ ተጠናቆ ለማህበረሰቡም ጭምር አገልግሎት እየሰጠ ይገኛል። ከዚህ በተጨማሪ የግል ባለሀብቶች በኢኒሼቲቭ ተካተው ሾሺማና ቡሎ በተሰኙ የፓርኩ መዳረሻዎች ላይ እያለሙ ይገኛሉ። ከህዳሴ ግድብ ቀጥሎ ሁለተኛው ትልቁ የሀገራችን የኃይል ማመንጫ የኮይሻ ግድብ ፕሮጀክትም ከፕሮጀክቱ በቅርብ ርቀት ላይ እየተገነባ ይገኛል። የኮይሻ የቱሪስት መዳረሻ ፕሮጀክት እንዲገነባ መነሻ የሆነው ክቡር ጠቅላይ ሚኒስትር አብይ አህመድ ይህንን ግድብ የስራ አፈጻጸም ለመጎብኘት በመጡበት አጋጣሚ የጨበራ ጩርጩራና አካባቢውን ድንቅና ታይቶ የማይጠገብ ነገር ግን ያልተጠቀምንበትን ሀብት በማየታቸው ነበር። የጨበራ የዝሆን ዳና ሎጅ ተፈጥሮ በቸረው እጅግ ውብ ቦታ ደረጃውን የጠበቀና የተሟላ ፋሲሊቲ እንዲኖረው ተደርጎ ተገንብቷል። እጅግ ውብ ቪላዎች፣ የውበት ሳሎኖች፣ ሙዚየም፣ የዱር እንስሳትና እጽዋትን የሚያጠኑ የተለያዩ ዶክመንተሪ የሚያዘጋጁ ቢሮዎች፣ ውብ ሬስቶራንቶች፣ ስፓ፣ የስብሰባ አዳራሾች፣ የተለያዩ ውብ አርት ስራዎች፣ በአጠቃላይ ቱሪስቶች ሁሉም ፍላጎታቸው ተሟልቶላቸው እንዲቆዩ የሚያስችሉ ፋሲሊቲዎች እንዲኖሩ ተደርጓል። የሁሉም ኢትዮጵያውያን አሻራዎች በዚህ ፕሮጀክት ላይ በገንዘብም በሀሳብም የደገፉ ሁሉንም በክብር በፕሮጀክቱ መግቢያ ላይ ቀርጸን በክብር ለጉብኝት እንዲበቃ አስቀምጠናል። በመጨረሻም ይህ ሀብት እያለን በአግባቡ ባለማየታችንና ባለማልማታችን ምንም አይነት የቱሪስት መዳረሻ ያልነበረውን ቦታ በዚህ መልኩ እንዲገነባ ሀሳብ ላመነጩት፣ ድጋፍና ክትትል ላደረጉልን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ሁሉን እንዲፈጸም የረዳንን ፈጣሪያችንን እጅግ አድርጌ አመሰግናለሁ።
የጨበራይ ዞን ዳናሎጅ በዚህ መልኩ ተገንብቷል። እሴት ተጨምሮበት የበለጠ ዘላቂ አገልግሎት እንዲሰጥ ኢትዮጵያውያን እንዲደሰቱበት የሀገራችን ሀብት ሆኖ ማየት የምን ጊዜም ፍላጎታችንና እምነታችን ነው። በጣም አርጋ አመሰግናለሁ።